ግጥም የግጥም የራስስ ክልሳፍ ግጥም እስኪ ልጻፍ ግጥም ሉዋን ነው ፈጣሪ ስለአጣ ነው ንጉስ ስለጠፋ መሪ ፈጣሪ ሆይ ማረን መላእክት ተቀማንተ ይቀበሉአቶ ዕውቀት ከሻገተ ማስተዋል ከዘረግም ጥበብ ከቀለለ ሰው ስጠን አንድ ሰው ከሰው የተሻለ እንደ ጼ ቴዎድሮስ ለዕውቀት ዝቅ ያለ የአስተዋይ አገልጋይ የጠቢባን ወዳጅ የስልጣኔ ፀሐይ የእድገት ፈርቀዳጅ መሪ ስጠን አባ በጎች ጠወለጉ እረኛ እየሰባ አምላክ ለሰው ልጆች እረኛም ለበጉ መሪም ለስ መሞት ነውና ማረጉ እንደ ጼ ዮሐንስ ቆፍጠን ያለ ሐሞት ግንባር ቀደም ሆኖ ለበጉ የሚሰዋ ለወገኑ የሚሞት አንድ ሰው ላክልን አንድ ትልቅ መሪ እንደ ጼ ሚኒሊክ ሀገር አስከባሪ መርዘኛው ሊዞ ሲመጣ ወራሪ ተከቦ በጎራ ጠቦት በጎጥ መንደር ከጠላቱ ጋራ የማይደራደር መሪ ስጠን ትልቅ ከመንደር ከጎሳው ከብሔሩ ሚልቅ ከሀገር የሚሰፋ ከሀሳብ በቀለለ የቃላት አረፋ ይህን አስደስቶ ያንን እያስከፋ አፈ ወንፊት ሆኖ የማያንጠባጥብ ልክ ደጃን ሆይ ንግግር አቁጥብ አንደበተ ልስልስ ልሳነ ደርባባ ሰው ላክልን አባ መሪ ስጠን ትልቅ የንጉስ የመንጌ የመለስ ድብልቅ ሷን ጣልናቦ መሪና ተመሪ አራባና ቆቦ ምድርና ሰማይ ደረትና ጀርባ ሆኖ እየቸገረን ገደል ሳንገባ መሪ በለን ጀባ ምድሩ ቢሆን ቆጢ ትግሉ ቢሆን መራር እንደ ጓድ መንጌ ቆፍጠን ያላመራ ከአራት ኪሎ ጓዳ እስከ ቀበሌው በር ድምፅ የሚሰማ ትእዛዙ የሚከበር ሰው ስጠን አደራ እንደ ታጋይ መለስ ሀገሩን ሲመራ አስልቶ የሚናገር ባላማ የሚሰራ መሪ ስጠን አባ እኔ እያለ ልብን የማይጠባ ስጠን መሪ ትልቅ ሀገር የሚያስቀድም ከስልጣኑ ይልቅ እንደ ኃይለ ማርያም አቅም ያነሰለት እንዳልቻለ ሲያውቀው እንዳልተሳካለት አልቻልኩም ማቃተኝ ማለት የማይከብደው የወንበሩ ፍቅር የማያሳብደው ሰው ስጠን ፈጣሪ ትናንት ጀባ ካልከን ሰባት አንገት መሪ ሰባት አይነት ድካም ሰባት ጉድፍ ለቅመ የሰባቱን መልካም በአንድ ራስ ቀምመ ስጠን አንድ መሪ መጀን በአንተው ጥበብ በአንተው ኬሚስትሪ አንድ ሰው ስራልን ለስም መጠሪያ ይህን ጽፌ ጽፌ እኔ አንተ ባሪያ ምን ፈይዳለሁ ያለኝ ውስን አቅም ያ መሪ ሳይመጣ ይህ ግጥም አያልቅም ስላዳመጣችሁኝ አመሰግናለሁ። ነው ፈጣሪ ስለአጣ ነው ንጉስ ስለጠፋ መሪ ፈጣሪ ሆይ ማረን መላእክት ተቀማንተ ይቀበሉአቶ ዕውቀት ከሻገተ ማስተዋል ከዘረግም ጥበብ ከቀለለ ሰው ስጠን አንድ ሰው ከሰው የተሻለ እንደ ጼ ቴዎድሮስ ለዕውቀት ዝቅ ያለ የአስተዋይ አገልጋይ የጠቢባን ወዳጅ የስልጣኔ ፀሐይ የእድገት ፈርቀዳጅ መሪ ስጠን አባ በጎች ጠወለጉ እረኛ እየሰባ አምላክ ለሰው ልጆች እረኛም ለበጉ መሪም ለስ መሞት ነውና ማረጉ እንደ ጼ ዮሐንስ ቆፍጠን ያለ ሐሞት ግንባር ቀደም ሆኖ ለበጉ የሚሰዋ ለወገኑ የሚሞት አንድ ሰው ላክልን አንድ ትልቅ መሪ እንደ ጼ ሚኒሊክ ሀገር አስከባሪ መርዘኛው ሊዞ ሲመጣ ወራሪ ተከቦ በጎራ ጠቦት በጎጥ መንደር ከጠላቱ ጋራ የማይደራደር መሪ ስጠን ትልቅ ከመንደር ከጎሳው ከብሔሩ ሚልቅ ከሀገር የሚሰፋ ከሀሳብ በቀለለ የቃላት አረፋ ይህን አስደስቶ ያንን እያስከፋ አፈ ወንፊት ሆኖ የማያንጠባጥብ ልክ ደጃን ሆይ ንግግር አቁጥብ አንደበተ ልስልስ ልሳነ ደርባባ ሰው ላክልን አባ መሪ ስጠን ትልቅ የንጉስ የመንጌ የመለስ ድብልቅ ሷን ጣልናቦ መሪና ተመሪ አራባና ቆቦ ምድርና ሰማይ ደረትና ጀርባ ሆኖ እየቸገረን ገደል ሳንገባ መሪ በለን ጀባ ምድሩ ቢሆን ቆጢ ትግሉ ቢሆን መራር እንደ ጓድ መንጌ ቆፍጠን ያላመራ ከአራት ኪሎ ጓዳ እስከ ቀበሌው በር ድምፅ የሚሰማ ትእዛዙ የሚከበር ሰው ስጠን አደራ እንደ ታጋይ መለስ ሀገሩን ሲመራ አስልቶ የሚናገር ባላማ የሚሰራ መሪ ስጠን አባ እኔ እያለ ልብን የማይጠባ ስጠን መሪ ትልቅ ሀገር የሚያስቀድም ከስልጣኑ ይልቅ እንደ ኃይለ ማርያም አቅም ያነሰለት እንዳልቻለ ሲያውቀው እንዳልተሳካለት አ
አልቻልኩም ማቃተኝ ማለት የማይከብደው የወንበሩ ፍቅር የማያሳብደው ሰው ስጠን ፈጣሪ ትናንት ጀባ ካልከን ሰባት አንገት መሪ ሰባት አይነት ድካም ሰባት ጉድፍ ለቅመ የሰባቱን መልካም በአንድ ራስ ቀምመ ስጠን አንድ መሪ መጀን በአንተው ጥበብ በአንተው ኬሚስትሪ አንድ ሰው ስራልን ለስም መጠሪያ ይህን ጽፌ ጽፌ እኔ አንተ ባሪያ ምን ፈይዳለሁ ያለኝ ውስን አቅም ያ መሪ ሳይመጣ ይህ ግጥም አያልቅም። ስላዳመጣችሁ እናመሰግናለን።